ከለከለ የለም አሁን ኢትዮጵያን አፍርሰን ሀገረ ትግራይ መመስረት ነው እየተባለ ያለው ኢትዮጵያን ማፍረስ ያስፈልግም የትግራይ መንግስትን ለመመስረት ትግራይን ሀገር ለማድረግ ካስፈለገ አሰራራለን ህግ አለን በህግ መሰረት ሄዶ ትግራይን በህዝብ ውሳኔ መመስረት ይችላሉ ለምንድነው መከላከያ ማፍረስ የሚያስፈልገው ትግራይን ሀገር ለማድረግ ለምንድነው የኢትዮጵያ ልጆች የኢትዮጵያ ነጻነት የኢትዮጵያን ድንበር በተለይ ከማንም በላይ ደግሞ ትግራይን ሲጠብቁ የነበሩትን እነኛን ጀግኖች አጋድሞ ማረድ የመጣው እነሱ ላይ ቦምብ በመወርወር መረሸን ለምን መጣ በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥነን ካሉኮ ራሳቸው የቀረጹት ህገ መንግስት ላይ ተቀመጠኮ አንቀጽ አለ በዛ መሰረት መሄድ ነው ምንም ከኢህአዴግ ውስጥ ወይም ደግሞ ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም እንደ መንግስትም እንደዛ መለየት ነው ያንን እስራኤል ማን ከለከለ ማንም አልከለከለም ስለዚህ ፈጽሞ የብሄር ጥቃት የሚባል ነገር የአዲስ አበባ ከንቲባ የሆኑት ወይዘሮ አዳነች አበቤ ቀይ መስመር በሚለው ፕሮግራም ላይ በሰጡት ረዘም ያለ ቃለ መጠይቅ ስለብዙ ጉዳይ አንስተዋል የህብረተሰቡን ቀልብ የሳቡና ዛሬ በተለይ በሰፊው መነጋገሪያ የሆነው ቀደም ሲል የሰማችሁት ሐሳብ ነው በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥነን ካሉኮ ራሳቸው የቀረጹት ህገ መንግስት ላይ ተቀመጠኮ አንቀጽ አለ በዛ መሰረት መሄድ ነው ወይዘሮ አዳነች በቪዲዮ ላይ ሊያስተላልፉት የፈለጉት መልእክት ምንድነው ማንንም አካል አብሮ መኖር ከከበደው በሰላም መለያየት አማራጭ እንዲኖረው ተደርጎ በህገ መንግስቱ ተቀምጧል ያንን መፍቱን ተጠቅሞ ሪፈረንደም ወይ ደግሞ የመገንጠል መብቱን መጠቀም ይችላል የሚለውን ሐሳብ ነው ያንጸባረቁት ከምንም በላይ ደግሞ የህገ መንግስት አሁን የምንተከምበት ህገ መንግስት ዋነኛውን ያንበሳውን ሚና የያዘው ህዋት ነው እንዲጸድቅም ያደረገው ማለት ይቻላል ስለዚህ የመገንጠል ሐሳብም ያመጣው ህዋት ነው ለምን ይሄንን የጻፈውን አንቀጽ 39 ተጠቅሞ አብሮ መኖር ካልተመቸው ለምን አይተከምበትም ነገር ግን ይሄንን ሲያረግ ደግሞ ቀሪውን ኢትዮጵያ አፍርሶ ወይ ደግሞ ጎድቶ መሆን የለበትም ልክ ከብልጽግና ፓርቲ አልፈልግም ብሎ እንደወጣው በሰላም ያለ ተጨማሪ ደም መፋሰስ ውልቅ ብሎ ህገ መንግስቱን ተጠቅሞ መገንጠል ወይ ደግሞ የራሱ ሀገር የመመስረት መብት አለው ሲሉ ተደምጠዋል የህዋት መልስ ወይ ደግሞ የህዋት ደጋፊዎች መልስ ምንድነው ሂሳብ ሳናወራረድ ወዴትም ነግነቃነልም በአለፉ አንድ አመት ጦርነት ብዙ ጉዳት ደርሶብናል ለዚህ ጉዳት ካሳ ሳናገኝ ሳናወራረድ ወዴትም አንሄድም በዛ ላይ ደግሞ የተያዘብን መሬት ህገ መንግስቱ የሰጠነን መሬት የወልቃይትን ጉዳይ ማለት ነው እሱን ሳናስለቀቅ ሳናስመልስ ወዴትም አንሄድም የተያዘብንን እንኳን መሬት ካስመለስን በኋላ አዲስ አበባ ላይ ያለውን መንግስት ሳናወርድ ወይ ደግሞ ሳንቀይር በፍጹም የመገንጠል ሐሳቡን አናንሸራሽርም የሚል አይነት ስታይት ሲሰጡ አስተውያለሁኝ ብዙዎቻችንም ይሄንን ነገር ያያየን እንገኛለን ወይዘሮ አዳነች አበቤ ያው በህገ መንግስቱ አንፃር ያወሩት ነገር ትክክል ነው ነገር ግን መንገንጠል ብዙም ነው ጥቅሙ አይታየኝም ሌላው ዋናው መታወቅ ያለበት መንገንጠል ለሀገራችን አዲስ አይደለም 1983 ላይ ያው ኤርትራን ማየት ይችላል ከተገነጠሉ በኋላ ግን ላለው ነገር ነው መጨነቅ የትግራይ ህዝብ እንደኔ የሌለበት የኢትዮጵያ ክፍል የለም በአጠቃላይ የሰሜኑ ህዝብ አማራው እንደዚሁም ደግሞ ወደ ደቡብ ስትመጡ ጉራጌው ስልጤው ከሌላው በተለየ አሁን ደግሞ ላይታው የተለያዩ ቦታዎች ላይ ሄዶ የመስራት ባህሪና ለምዳለው ከነዚህ ውስጥም እንግዲህ የትግራይ ህዝብ አንዱ ነው የትግራይ ህዝብ በአራቱ ማግጣጫ የትኛውን ቦታ ላይ ንብረት አፍርቶ እየኖረ ይገኛል እውነት ነው ባሁን ሰዓት ብዙ ደስ የማይሉ ነገሮች ቢኖሩም በሰላሙ ጊዜ ግን እንደሚታወቀው የትግራይ ህዝብ ከሀገሩ ወጥቶ ሀብት ንብረት አፍርቶ የመኖር ባህልና ልምድ አለው ስለዚህ ሀገር የመሆኑ ነገር እኔ ብዙ ጊዜ ያው ማፈን ነው ብዬ ነው ማምነው ለምሳሌ አሁን የኦሮሞ ህዝብ የመገንጠል ጥያቄም ቢያነሳ ያው ብዙም ኦሮሚያ በጣም ትልቅ ስለሆነ የኦሮሞ ብሄር ተወላጆች ከኦሮሚያ ወጥተው ሌላ ቦታ የመስራት እድላቸው በጣም ጠባብ ነው ከሌሎች ጋር ከአማራው ወይ ደግሞ ከትግሬው ጋር ስናወዳድረው ብዙ ዘያው ፈታን ግዚያዎች ይመጡ እንደ አይነት ሐሳቦች ይነሳሉ ነገር ግን እንደኔ የመገንጠል መፍትሄ ነው ብዬ አላስብም ህገ መንግስቱ በግልጽ ያስቀመጠው ነገር ደሞ አለ የትግራይ ህዝብ ይሄ ነገር ያዋጣኛል ደሞ ካለ እድሉን የመወሰን ሙሉ መፍት እንዳለው ነው የሚገባኝ ስለዚህ ሁሉም ነገር እንግዲህ የትግራይ ህዝብ ላይ ይሆናል ማለት ነው በመጨረሻ የመገንጠሉም ያለ መገንጠሉም ምርጫ በወይዘሮ አዳነች አበቤ ሐሳብ ዙሪያ እስቲ እንወያይ እናንተስ ምን ትላላችሁ እሳቸው ትክክል ናቸው ወይ አይደሉም እንወያይበት ወደሚከተለው መረጃ ወስዳችኋለሁ አርቲስት አቤል ሙልጌታ ባለቤቱ በድንገተኛ ህመም ከተለየች በኋላ እንግዲህ አመት አልፎታል በቅርቡ ደግሞ ካንዲት ከአሜሪካ ከመጣች ወዳጁ ጋር ሄለን ከምትባል ልጅ ጋር ተወዳጅቷል አብረው የኖሩ ተጋብተው አብረው የኖሩ ልጆቻቸውንም በጋራ ያሳደጉ ይገኛሉ ሰሞኑን በሚወጡት መረጃዎች መሰረት የመጀመሪያ ልጃቸውን ሊያገኙ ባለቤቱ ሄለን እንዳረገዘች እየተነገረ ይገኛል ይሄ በጣም የተባረከና ደስ የሚል ነገር ነው እንደሚታወቀው አቤል ከቀድሞ ባለቤቱ ጋር የነበረው ፍቅር በጣም ለብዙዎቻችን ምሳሌ ነበር ለልጆቹ ለሁላችንም በጣም የሚገርም ታሪክ የነበራት ድንቅ ሚስት ነበረችውና የሷ ሞት ብዙ ነገሩን አበላሽቶበት ነበር ነገር ግን ሄለንን ካገኘ በኋላ ሙሉ በሙሉም ባይሆን የተወሰነ ካዘኑ እንዲያጋግም ሆኗል ስለዚህ በዛ ምክንያት እንግዲህ ያው ሌላ ልጅ ለመወለድ መንገድ ላይ ሆነዋል እንኳን ደስ ያላችሁ ነው የምንለው ለአቤልና ለሄለን ይሄ በጣም የተባረከ ሐሳብ ነው ፈጣሪ እንግዲህ ጨምሮ ጨማምሮ ልጅም ደስታውንም ያድላችሁ እንኳን ደስ ያላችሁ እንላለን በመጨረሻም ህዋት አንድ ረዘም ያለ መግለጫ አውጥቷል ከመሸ ሙሉን አላነበውም ግን ዋናው ፍሬ ሐሳቡ እንደሚከተለው ነው የአማራ ህዝብን ይመለከታል የአማራ ህዝብ በተለይ የትግራይ ህዋት የተቆጣጠራቸው አካባቢዎች ላይ ያለው የአማራን ህዝብ በምንም ሁኔታ ለአብይ ብሎ መውጋት እንደሌለበት ህዋትን ከዚህ ጦርነት ውስጥ እጁን እንዲያወጣም ጠይቋል የትግራይ ሠራዊት በተቆጣጣራቸው አካባቢዎች ሆነም በሌሎች አካባቢዎች ህዝቡ የሚፈልጋቸውን አገልግሎቶች መስጠት እንዲቀጥሉና ህዝቡም ያገልግሎት መስተጓጎል እንዳያጋጥመው ኃላፊነቱን እንዲወጣ የትግራይ መንግስት ያሳስባል ይላል ስለዚህ ለአብይ ብላችሁ አትዋጉ እኛ ወገነን ሲተካለል እኛ ሳይሆን መውጋት ያለባችሁ ከኛ ጋር በአብይ ቃል ተደምራችሁ አብይን ወይ ደግሞ ፌደራል መንግስቱን ነው መውጋት ያለባችሁ እኛ በሰላም እስከተገዛችሁ ድረስ ምንም አናደርጋችሁም የሚል ይዘት ነው ያለው እንግዲህ አንዳንድ በመሰማው መረጃዎች ያማራ ህዝብ ያው እንደሚታወቀው ፋኖ በጣም በሚገርም ሁኔታ ተጠናክሮ እየገባ ይገኛል ወደ ግንባር ይሄ ነገር ያሳሰባቸው ይመስለኛል በዛ ምክንያት ነው የነመለክት ያስተላልፉት ለማንኛውም ያው ይህን መልእክት ማስተላለፍ የነበረባቸው በኔ ሐሳብ ጦርነቱን ወደ አማራ ክልል ከመጀመራቸው በፊት ነውና አማራ ክልል ባወጣው ዳታ መሰረት ከ200 እስከ 300 ቢሊዮን ብር የሚያል ሀብት በዚች 4-5 ወር እንደወደመበት ተናግሯል። ስለዚህ ለመግለጫው ትንሽ የቆዩ ይመስለኛል። ለማንኛውም መነጋገሪያ ስለሆነ ነው ያቀርብንላችሁ። ለሳቱ ያዝንላችሁ መረጃዎች ይሄንን ይመስላሉ። ወዳችሁና ፈቅዳችሁ ስለመታዳምጡና አመሰግናለን። ሼር፣ ላይክ፣ ሰብስክራይብ በማድረግ ያዲስ አበባ ቤተሰብ ይሁኑ። ደግሜ በሌላ መረጃ እስከማገኛችሁ ድረስ ሀገራችን ሰላም ይሁን፣ ሀገራችን ፍቅር ይስፈንበት፣ ኢትዮጵያችን ለዘላለም ትኖርልን።